አሰላም አለይኩም ሪሃና። ወአለይኩም ሰላም ወራህመቱላሂ ወበረካቱ። እኔ ምልሽ ሪሃና፣ አንድ ጥያቄ ጠይቅሻለሁ ልና ጥያቄ ተገቢውን አይሁን ልና ደግሞ መልሼ ተዋል። ዛሬ ግን ልጠይቅሽ ወስኜ ነው የመጣሁት። መጠየቅ ይቻላል? አዎ ይቻላል። መርሃባ። እኔ እንደማየው ሰራተኛ አለሽ፣ ነገር ግን ሁሌ የባልሽ ልብሶች ስታጥቢ ማየው አንቺን። የወንዶች ልብስ ደግሞ ብዙ ጊዜ ከባድ ነው፣ ማለቴ አብዛኛውን ጊዜ ጅንስ ስለሆኑ ይከብዳል። ለምንድን ነው ሰራተኛሽን ማታሳጥቢያት? እና እሷ ለምግብ ብቻ ነው እንዴ የተቀጠረችው? ነቢያችን ሰለላሁ ዐለይሂ ወሰለም ሰራተኞቻችሁን አግዟቸው፣ በስራ አርዷቸው ይላሉ። አይ ስንታችን ነን ይህን የምናደርገው ብለሽ ነው? የባሎቻችንን ልብስ በማጠብ ገበናቸውን ብንሸፍንላቸው ምን ይመስልሻል እህቴ? ጥሩ አይመስልሻል? የባልሽን ልብስ ነጥለሽ ስታጥቢለት ባንቺ ይኮራብሻል፣ ደስ ይሰኛል። በኋላ ሲደላን ሲመቼን አግኝተን ሙስጠፋ ነቢ የሙላው ኢማሙ ዝምድና እስኪያስክደን ገንዘብ ሲያስወድደን ወላጅ ክብር ነደን ወንድምት ሲከብደን ሰላቱ ረቢ ዓለይኩም ሰላሙ ሰላቱ ረቢ ዓለይኩም ሰላሙ ሙስጠፋ ነቢ የሙላው ኢማሙ በገንዘብ ካመንን ዝምድናውን ትተን እርስ በርስ ተነካክሰን እስክንበታትን ዱንያል ፎቅያማ ዝምድና ዋይትትን ዱንያል ፎቅያማ ዝምድና ዋይትትን ሙስጠፋ ነቢ የሙላው ኢማሙ ሰላቱ ረቢ ዓለይኩም ሰላሙ ሰላቱ ረቢ ዓለይኩም ሰላሙ ሙስጠፋ ነቢ የሙላው ኢማሙ ሰላቱ ረቢ ዓለይኩም ሰላሙ። ምንኛ ያማረ ዲን ያለን ባክሽ! እርስ በራሳችን እንድንከባበር እንድንተጋገዝ የሚያደርግ ዲን እኮ ነው ያለን። ቆይ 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 ቆይ፣ እሱን ልብስ እንዳታጥ እኔ ነኝ ማጥበው አልኩሽ። ታዩ ቆይ፣ እኔ አጥበዋለሁ። ለምን እትይ? ግድ የለም እኔ አጥበዋለሁ። አይሆንም ብያለሁ እትዬ፣ አይሆንም። ነውርም አይደል እንዴ? ነውሩማ እኮ እኔ እያለሁ አንቺ ስታጥቢው ነው። በይ አሁን ልቀ። ቆይ ቆይ ቆይ፣ ነገሩ ምን ነው? የተገላቢጦች ሆነብኝ። ይሳ ምን ነው ሀሊማ፣ ባትጨቃጨቂ ሂጂና አንቺ ይልቅ እቃዎቹን አለቅልቂ፣ ልብሱን ለእኔ። አይ እትዬ፣ አይሆንም። እኔስ ምን ሰርቼ ልበላ? ሳይሰሩ ደሞዝ መብላት አለ እንዴ? ቆይ አንቺ የምን ሙግት ነው? ሙግት እኮ አይደለም እትዬ። ታዲያ ሙግት ካልሆነ ምንድን ነው? በይ ልቀቂልኝ። ስንት ጊዜ ሳጥበው የነበርኩትን ልብስ ዛሬ ደርሰው ካላጠብኩ ሲሉኝ ነዋ። አሀ እሷ ነች ያሳደመችብኝ። ስታጥብ አታስለቅቅም አለችት። እቺ ወረኛ ችም እንጀራ ሆና በእንጀራ የመጣች እቺ ምቀኛ። አረ እባክሽን ያለ ስሟ ስማት። እሷ ናት እንጂ ያለ ስሜ ስሜ የሰጠችኝ። እንደ አህያ ነው የምትሰራው። ጉልበቷን አትሰስትም ስትል ከርማ ዛሬ ደርሳ በአንድ ራስ ሁለት ምላስ ሆና ለሐሜት በቃች። እቺ ሐሜተኛ እችም እንጀራ ሆና ምቀኝነቷ። አረ እባክሽ ተይ። ነገሩ ወዲህ ነው ወዲህም ወዲያም አይደለት። ነገሩ ገብቶኛል። ድሮም ጠላት ከሩቅ አይመጣ። እሱን ከእሷ ጋር ተነጋገሩ። አሁን ለእኔ የባሌን ልብስ ማን ደስ ይበለው ብዬ ነው የምለቀው። ልቀቂ አልኩሽ እኮ። አልለቅም። አንቺ ሴትዮ የባሌን ልብስ ትቀጃለሽ። ልቀቂ አልኩሽ። ይገዛል ደግሞ። እስከ ዛሬ ያልተቀደደ ዛሬ ምን ሲሆን ነው የሚቀደደው? አንድ ሱሪ ነው እንዲ ያላቸው። ይቀደዳ ደግሞ ለሱሪ። አረ እባክሽ አንቺ ልቀቂ ልብሱን። አልለቅም። ከመቼ ጀምሮ ነው ከእኔ ጋር ሙግት የጀመርሽ? ጠላቴን ካወቅኩበት ከዛሬዋ ቀን ጀምሮ። በይ ልቀቂ። አልለቅ። ልቀቂ። አልለቅ። ልቀቂ። አልለቅ። ሴትዮ እንግዲህ ደሜን አታፍ። አሀ የእኔ ደም ከፈላ ቆይቷላ። የማንም ወረኛና ሐሜተኛ በስራዬ ከገባ አደለም ደሜ መላው ሰውነቴ ነው የሚግለው። የምን ጭቅጭቅ ነው እናንተ? ጠገበቻ፣ ሰራተኛችን ጠገበቻ፣ አልታዘዝም አለቻ። ጥጋብ አይደለም ጋሼ፣ ይሄ የእንጀራ ጉዳይ ነው። ታዲያ ምንድን ነው የሚያሟግታችሁ? እትዬ የጠላት ወሬ ሰምተው በስራዬ ገብተው ልብሱን ካላጠብኩ ብለው ይሟገቱኛል። ይኸው ስንት ጊዜ ሳጥበው የነበረውን ልብስ ካላጠብኩ እያሉ ነዋ። ይሄ እኮ የጠላት ወሬ አይደለም የወዳጅ ምክር እንጂ። ድንቄም ወዳጅ
የማንም ወረኛና ሀሜተኛ የፈተፈተውን ወሬ ማሰምተው ይቀየሩብኛል ብዬ በፍጹም አስቤውም አልሜውም አላቅም ነበር። እኔ የምለው ጋሼ፣ እንደውን ያጠብኩት ልብስ ሳይጠራና ሳይጸዳ ከነጭቅቅቱ ለብሰውት ያውቃሉ? አላህ ጉልበትሽን ይባርከው። በስራሽ እንኳን የተመሰገንሽ፣ ጉልበትሽን ማሰስጪ ጠንካራ ሰራተኛ ነሽ። ሰማ አይደለት? ሰምቻለሁ። ልቀቂ፣ ጊዜ አይፍጁብኝ። አለቀ። ቆይ፣ ለቤቱ ስራ እኔም አለው። ልብስ የምታጥብ ሰራተኛ ብቻ ቅጠርልኝ ብለሽ አይደል ሰራተኛ ቀጠርኩልሽ? ዛሬ ደግሞ ሀሳብሽን የሚያስቀይር ነገር ምን ተገኘ? የረሱልን ሰለላሁ ዐለይሂ ወሰለም የእሳቸውን ምክር ሰምቶ ሀሳቡን የማይቀይር ማን አለ? የረሱልን ያልሽው? አዎ፣ የሀቢቢ። ምን ሰማሽ? ረሱል ሰለላሁ ዐለይሂ ወሰለም ሰራተኛችሁን በስራ አግዟቸው ብሏል። ከዚህ በላይ ሀሳብ የሚያስቀይር ነገር ምን አለ? ደግሞ ባሌ፣ እኔ አንተን ልብስ ሳጥብልክ አይብህን ሸፈንኩልህ ማለት አይደለም? እንደሱ አይሉኝም ነበር ታዲያትኝ? ወይ ጉድ! አልኩሽ እኮ መይ ሰማሽኝ። ይኸው ለቅቄሎታለሁ ትይ። እንደዛማ ከሆነ እንደ ጉልበቶ እስኪብረከረክ ድረስ ወገቦ እስኪንቀጠቀጥ ድረስ እንደው ቢያጥቡት ኸይርም አይደል እንዴ? መይ ሰማሽኝ እትዬ። በዚህ አጋጣሚ እኔንም አሳረፉ። እንደው ምንጣፉንም ላምጣው? አረ እባክሽ አንቺ ልጅ። አረ መጋረጃውንም ላውርደው እትዬ። ትንሽ ቆይተሽ እኮ የእኔንም ልብስ ላምጣት ያለሽ። እሱማ ማይቀር ነገር ነው። እቺ ልብስ ትለቅ ብዬ ነው እንጂ። ወይ ጉድ! አረ እባክሽ ሂጂልኝ። በይልቅ ሂጂና ውሃውን አምጭልኝ። ቆይ እትዬ፣ እኔ የምለው እንደው አይ ሴትነት ደጉ፣ አይ ማግባት ደጉ። እኔም እኮ ወኔ መጣ። አግቢ አለኝሳ። ታዲያ አግቢያ፣ እንድርሻለን ኢንሻአላህ። በይልቅ ሂጂና ውሃውን አምጭልኝ። ከጋብቻው በፊት እንደው እህቴ አፎነ ሊላ በይ። አፍ ብዬሻለሁ። ግን አይባሎቻችን ብዙ ያልተወጣ ነው ሀቅ ስላለ ተሰባስበን እናወራለን፣ እንማማራለን ኢንሻአላህ። እተይ የኔንም ልብስ ላምጣ። እንደው እሱን ሳፋ ሳይለቁ ቶሎ ልድረስ።